ሰላም እንዴት ቆያችሁ? ሁሉ ዲያምባ ዲጂታል ተመልካቾቻችን ለሰዓት ያገኘናቸውን አዳዲስ መረጃዎች ይዘን ቀርበናል። በዚህ መረጃ ሰዓታችን የተለያዩ ጉዳዮችን አካተናል። እስከ ፍጻሜው አብራችሁን ቆይታችሁን ተከታተሉን በአክብሮት እንጋብዛለን። ውድ ቤተሰቦች እንደሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች ላይክ ያላችሁ ለወዳጆቻችሁ ሼር ብታደርጓቸውም ደስ ይለናል። አሁን ወደ ዜናዎቹ እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናመራ አዲስ አበባ ከተማ ባጃጆችን ለጊዜው ስራ አስቁማለች። አዲስ አበባ ከተማ አስተዳደር ትራንስፖርት ቢሮ በከተማ የተለያዩ አካባቢዎች አገልግሎት የሚሰጡ ባለ 3 እግር ተሽከርካሪዎች በተለመደው አጠራር ባጃጆችን ከዛሬ ሐሙስ የካቲት 30 2015 ጀምሮ ለጊዜው ስራቸውን አቁሙ ብለዋል። ቢሮው ተሽከርካሪዎቹን ስራ አቁሙ ባለበት መግለጫው የባጃጅ ትራንስፖርት አገልግሎት አሰጣጥን በተሻለ መልክ ለመምራት እንዲያስችል የአሰራር ማሻሻያ በማከናወን ላይ እንደሚገኝ ገልጸዋል። አሁን በአዲስ አበባ በየትኛውም አካባቢ ላይ እንዳይሰሩ የተከለከሉት ባጃጆች በተለይ በከተማ ዳርቻ ላይ ባሉ መኖሪያ ሰፈሮችና የጋራ መኖሪያ ቤቶች አገልግሎት የሚሰጡ ናቸው። የከተማው ትራንስፖርት ቢሮ በተሽከርካሪዎቹ ላይ የጣለው ክልከላ እስከ መቼ እንደሚቆይ ትክክለኛ ቀኑን አልገለጸም። የአዲስ አበባ ከተማ አስተዳደር ትራንስፖርት ቢሮ ባጃጆች ስራቸውን እንዲያቆሙ በሚል መግለጫ ያወጣው ትላንት ረቡዕ ምሽት ቢሆንም የአምባ ዲጂታል ዘጋቢ በተመለከታቸው ጥቂት ቦታዎች ላይ ባጃጆቹ ማለዳ ላይ አገልግሎት መስጠት ጀምረው ወደ 2 ሰዓት ገደማ አቋርጠዋል። የባጃጅ ተሽከርካሪዎች ስራቸውን ካቋረጡ በኋላ አሽከርካሪዎቹና ፖሊሶች በአገልግሎት መነሻ ቦታዎች ላይ ሲከራከሩ ታይተዋል። የአዲስ አበባ ከተማ የባጃጅ አገልግሎት ክልከላ ዜና የመጣው በትላንትናው ዕለት በንፋስ ስልክ ላፍቶ ክፍለ ከተማ ጋርመንት አካባቢ በባጃጅ አሽከርካሪዎችና በጸጥታ ኃይሎች መካከል ውጥረት መፈጠሩ ከተሰማ በኋላ ነው። በወጡ መረጃዎች መሰረት ከዚህ ቀደም ለሳምንታት ባለሶስት እግር ተሽከርካሪዎች ከኃይሌ ጋርመንት አደባባይ እስከ ናሆም አደባባይ ድረስ ተከልክለው ውስጥ ለውስጥ ሲሰሩ ቆይተው ኋላም ወደ መስመር ተመልሰዋል። በትላንትናው ዕለት የተፈጠረውን ጉዳይ አስመልክቶ ተበድለናል ያሉ የባጃጅ አሽከርካሪዎች ለመገናኛ ብዙሃን ባቀረቡት አቤቱታ የምንተዳደርበት ባጃጅ በጸጥታ ኃይሎች እየተወሰደብን ነው፣ በላያችን ላይ ሌላ ማህበር እየተደራጀ ነው ብለዋል። በአካባቢው በተፈጠረው ውጥረት የጸጥታ ኃይሎች ሲተኩሱ እንደነበር ከስፍራ የወጡ የቪዲዮ ማስረጃዎች የሚያመለክቱ ሲሆን የተጎዱ ሰዎች መኖራቸውንም ቅሬታ አቅራቢዎቹ ተናግረዋል። ሆኖም ስለ ክስተቱ የከተማው አስተዳደርም ሆነ ፖሊስ ያለው ነገር የለም። ወደ ተከታዩ መረጃ እንለፍ። በአድዋ በዓል አከባበር ላይ ያልተገባ ተግባር ፈጽመዋል በተባሉ ፖሊሶች ላይ እርምጃ መወሰዱ ተነግሯል። አንድ ሰው ህይወት በጠፋበት የአዲስ አበባው የአድዋ ድል በዓል አከባበር ላይ ያልተገባ ተግባር ፈጽመዋል ባላቸው የፖሊስ አባላት ላይ እርምጃ መውሰዱን መንግስት አስታውቋል። በእነዚህ የፖሊስ አባላት ላይ ህገ እርምጃ መውሰዱና ተጨማሪ ምርመራ ተግባር እየተከናወነ ስለመሆኑ የጸጥታና ደህንነት የጋራ ግብረ ኃይል አስታውቋል። 127ኛው የአድዋ ድልን ለማክበር በምኒልክ አደባባይ በተሰበሰቡ ነዋሪዎች ላይ የመንግስት ጸጥታ ኃይሎች ተገቢ ያልሆነ ኃይል መጠቀማቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን የካቲት 4 2015 ባወጣው መግለጫ ማስታወቁ ይታወሳል። በዚህም የጸጥታ ኃይሎች የበዓሉ ታዳሚዎች ላይ ድብደባ መፈጸማቸውን፣ አስለቃሽ ጭስ መተኮሳቸውን፣ የፕላስቲክ እንዲሁም እውነተኛ ጥይቶችን መተኮሳቸውንም ኮሚሽኑ ገልጾ ነበር። ፖሊስ በዓሉን ለማክበር መሀል አዲስ አበባ በሚገኘው አጼ ምኒልክ አደባባይ ተገኝተው በነበሩ ሰዎች ላይ በወሰደው እርምጃ በርካታ ሰዎች ጉዳት ደርሶባቸው ወደ ሆስፒታል መወሰዳቸው የተዘገበ ሲሆን አንድ መምህርም ከጸጥታ ኃይሎች በተተኮሰ ጥይት ተገድሏል። ህገ እርምጃ ተወስዶባቸዋል የተባሉት የፖሊስ አባላት ምን ያህል እንደሆኑ እንዲሁም እርምጃው ምን እንደሆነም የደህንነት አገልግሎት አላስታወቀም። በመጨረሻም ኢዜማ አላግባብ ታስረውብኛል ያላቸው አባላቱን መንግስት በአስቸኳይ እንዲፈታ ጠይቋል። ኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ከየካቲት 22 ጀምሮ ያላግባብ ታስረውብኛል ያላቸውን 6 አባላቱን መንግስት በአስቸኳይ እንዲፈታ መጠየቁን ዶቼ ቬለ ዘግበዋል። ፓርቲው ታስረውብኛል ካላቸው አባላቱ መካከል 5ቱ ለደቡብ ክልል ምክር ቤት በጉራጌ ዞን የወልቂጤ ከተማ አካባቢን የወከሉ መሆናቸውን ገልጿል። ታሳሪዎቹ በህጉ መሰረት ፍርድ ቤት እንዳልቀረቡም ፓርቲው ገልጿል። የክልሉ ፍትህ ቢሮ በታሳሪዎች ላይ የደረሰኝ ወንጀል ምርመራ ወይም የክስ ሪፖርት የለም ማለቱንም ዘገባው አመልክቷል። ከጉራጌ ዞን የክልልነት ጥያቄ ጋር በተያያዘ ባለፉት ሳምንታት የመንግስት ጸጥታ ኃይሎች በርካታ ሰዎችን እንዳሰሩ ሲዘገብ ቆይቷል። ውድ አምባ ዲጂታል ተመልካቾቻችን ለሰዓቱ ያዝናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው ድረስ በሰላም ቆዩ። እነዛ ጉዳዮች ቤት
እነዛ ጉዳዮች ቤት እንዳባል